ፈጽሞ ያልተጠበቁት አዲሱ የአማራ ክልል መሪ አቶ ተመስገን ጥሩ ነህ የአዴፓ አዲሶቹ መሪዎች ተስፋና ፈተና አቶ ተመስገን ጥሩ ነህ ማን ናቸው አቶ ተመስገን የዶክተር አብይ ዕድሜ ዘመን ባልንጀራ ወይንም የሥራ ባልደረባ ነበሩ በዚህም ከዶክተር አብይ ጋር ከኢንሳ መባረራቸውን እናውቅ ይሁን በዛሬው የአንዳፍታ ዜና ደሰሳ ትሰሙታላችሁ ከሰሞኑ ድርጅታዊ ስብሰባውን ሲያከናውን የቆየው የአማራ ዲሞክራሲያዊ ፓርቲ አዴፓ የአመራር ክፍተቱን ለመሙላት ኃይሉን በሙሉ ሰብስቦ ሲሟገት ቆይቷል ያልተጠበቀ የአመራር ሽግሽግ አለያም ምትክም አከናውኗል። ማዕከላዊ ኮሚቴው ለቀናት በባህር ዳር ሲያካሄድ የነበረውን ስብሰባውን ያጠናቀቀ ሲሆን ለተጓደሉ የፓርቲ አመራሮች ቦታዎች ነው ምርጫ ያካሄደው በዚህ መሰረት አቶ ዮሐንስ ቦያለው የአማራ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር ሆነው እንዲመረጡ የፓርቲው ማዕከላዊ ኮሚቴ የወሰነ ሲሆን ማንም ይሆናል ብሎ ያልጠበቃቸውን የደህንነት ሰው የክልሉ ርዕሰ መስተዳደር አድርጎ መርጧል የአዴፓ ማዕከላዊ ኮሚቴ አቶ ዮሐንስ ቦያለውን የፓርቲው ምክትል ሊቀመንበር አድርጎ ሲመርጥ በርካቶች የክልሉም አዲሱ ፕሬዚደንት ይሆናሉ ብሎ ሲጠብቅ የነበረ ቢሆንም እውነታው ግን ከዚህ የተለየ ክስተት እንዲታይበት ያለበት ግድ ሆኗል ዘመናቸውን በጸጥታና ደህንነት መስሪያ ቤቶች ያሳለፉት አቶ ተመስገን ጥሩነህ የክልሉ ርዕሰ መስተዳደር ሆነ ተመርጠዋል አቶ ተመስገን ውስብስብ እየሆነ በመጣው የአማራ ፖለቲካና የኢትዮጵያ የኃይል አስተላለፍ ሊገጥማቸው ስለሚችለው ፈተና ከማውራታችን አስቀድመን ሰውየው ማን ናቸው የሚለውን ከአማራ ዲሞክራሲያዊ ፓርቲ አዴፓ ይፋ የፌስቡክ ገጽ ያሰራጨውን ግላዊ የህይወት ታሪክ እንመልከት የአቶ ተመስገን ትውልድ ቦታቸው ጎጃም ብቻና ደብረ ወርቅ ልዩ ስሙ ወይራ በተባለች የገጠር መንደር ነው የመጀመሪያና ሁለተኛ ደረጃ ትምህርታቸውን በዚያው በተወለዱበት አካባቢ እንደተከታተሉ የሚታመን ሲሆን በከፍተኛ ትምህርት ዝግጅነታቸው ወይም ጉዟቸው ደግሞ የመጀመሪያ ድግሪ በኮምፒውተር ሳይንስ እንደዚሁም የሁለተኛ ድግሪ በተቋም የሎጥ አመራር ሰርተዋል ከአቶ ተመስገን የቅርብ ሰዎች ባገኘ መረጃ መሰረት በአፍላ ድሚያቸው በመከላከያ ስራዊት ውስጥ ሲያገለግሉ እስከ ሻለቃነት ማዕረግ ድረስ የደረሱ ስለመሆናቸው የግል ማህደራቸው ያስረዳል በዚህ ወትደርና ዘመናቸው በተለይ በ የኢትዮ ኤርትራ ጦርነት የተሳተፉ እንደሆነና ዛሬ የኢትዮጵያ ጠቅላይ ሚኒስትር ከሆኑት ዶክተር አብይ አህመድ ጋር የጋራ የትግል ዘመናትን እንዳሳለፉ ሰምተናል በሀገር መከላከያ ሰራዊት መረጃዋና መምሪያ በተባለው መስሪያ ቤት ሲሰሩ የኤሌክትሮኒክስ መምሪያና ቴክኒካል መረጃ መምሪያ ኃላፊ ሆኖም አገልግለዋል በመረጃ ምንጫችን መሰረት ይህ ከመረጃ ጋር የተያያዘ ስራ ነው ከዶክተር አብይ ጋር በአንድ የስራ መስክ ገና ያኔ በወጣትነት ዕድሜያቸው የቅርብ ሰው ለመሆን አጋጣሚ ተፈጠረው ከወታደርነት ህይወታቸው ወጣ ስንል የኢንፎርሜሽን መረብደንነት ኤጀንሲ ወይንም በአጭር አገላለጽ ኢንሳ መስራች አመራር የነበሩ ሰው ናቸው ዛሬ የአማራ ክልል እጩ ረሰ መስተዳደር ነው የተመረጡት አቶ ተመስግን በዚህ መስሪያ ቤት ከመምሪያ ኃላፊነት እስከ ዋና ዳይሬክተርነት የመሩ ስለመሆናቸው አዴፓ ባወጣው መረጃ ይመሰክራል በዚህ መስሪያ ቤት የሀገሪቱን የደህንነትና የቴክኖሎጂ ዘርፍ እንዲከታተሉ ከተሰማሩ ቴክኖክራቶች መካከል አንዱ የነበሩ ናቸው ነገር ግን በህወሀት መራሹ የኢህአደግ ዘመን ኢንሳ የተሰኘው መስሪያ ቤት የዜጎችን ነጻነት የሚያፍን የባለስልጣናትን የግል ጓዳ የሚበረብር ቢሮ ወደ መሆን ሲሻገር የተቋሙ መሪዎች ከፍተኛ የውስጥ ሽኩቻ እንዳደረጉ ይነገራል ዶክተር አብይ አህመድን ጨምሮ አቶ ተመስገን ጥሩነ የህወሀት መሪዎች በቀደዱት አዲስ የአፈና መንገድ የማይመቹ ስላልሆኑ ከኢንሳ እንዲባረሩ ተወስኖባቸዋል ዶክተር አብይ ከኢንሳ ሲባረሩ ከቤተሰባቸው ጋር በቀጥታ ወደ አሜሪካ ሄደው ገለል ማለትን ሲመርጡ አቶ ተመስገን በኩላቸው ወደ ተወከሉበት የፖለቲካ ወገናቸው ማቅናትን ነበር የመረጡት በዚህ ምክንያት በአማራ ክልል በተለያዩ ኃላፊነ ደረጃ ለማገልገል የእድል በሩን ከፍቶላቸዋል በዚህ ጉዞቸው የረሰ መሰዳደሩ የጸጥታና ቴክኖሎጂ አማካሪ የአማራ ገጠር መንገዶች ኮንስትራክሽን ኤጀንሲ ዋና ስራ አስኪያጅ የምስራቅ ጎጃም ዞን ዋና አስተዳዳሪ የአማራ ፖሊስ ኮሚሽን ኮሚሽነር ነው አገልግለዋል ከዚህ ባለፈ የኢትዮ ቴሌኮም ስራ አመራር ቦርድ ሰብሳቢ ሆነ ያገለግል ሲሆን ቲም ለማ የተባለው ቡድን ወደ ስልጣን ሲወጣ ዶክተር አብይ አቶ ተመስገንን ባለበት አድነው የኢንፎርሜሽን ደህንነት ኤጀንሲ ዋና ዳይሬክተር እንዲሆኑ ሾማቸው ነበር ነገር ግን በአዴን ወደ አዴ ተቀይሮ የአምራር ሽግሽግ ሲያደርግ አቶ ተመስገንን የፓርቲው ማዕከላዊ ኮሚቴ አባል አድርጎ ሲሾማቸው ከኢንሳ ኃላፊነታቸው እንዲነሱ ሆነዋል የኢንሳ አመራር ሆኖ የፓርቲ ስራ መስራት ባለመቻሉ ከኃላፊነታቸው የተነሱት አቶ ተመስገን በስተመጨረሻ በሚኒስትር ማዕረግ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሆነው እየሰሩ እንደሚገኙ ይታወቃል ዛሬ በሟቹ ዶክተር አምባቸው የሚያቃጥል ወንበር እንዲቀመጡ የተመረጡት አቶ ተመስገን የ65 የአዴፓ ማዕከላዊ ኮሚቴና ለኢህአደግ የሚቀርበው 45ቱ አባላት ውስጥ የሚገኙ የነበረ ቢሆንም ዛሬ በተደረገ የአመራር ግን የስራ አስፈጻሚ ኮሚቴ አባል ሆኖ እንዲመረጡ ተደርገዋል ከ 13 ያደፓ ስራ አስፈጻሚ ኮሚቴ ጎድሎ በነበሩት ዶክተር አምባቸው መኮንንና አቶ ምግባሩ ከበደ ምትክ አቶ ተመስገን ጥሩነና አቶ አገኘው ተሻገር ተሾሙ ከዚያም አቶ ተመስገን እጩ ረሰ መስተዳደር ሆኖ ቀርበዋል ከቅርብ ጊዜ ወዲህ እጅግ ፈታኝ በመጣው የአማራ ፖለቲካ አቶ ተመስገን ሊገጥማቸው ይችላል ተብሎ ከሚጠበቀው ፈተናና እድል መካከል ጥቂት ነጥቦችን እንመልከት የህግ ባለሙያው ውሸት ሙላት እንደነገሩን አቶ ተመስገን ዘመናቸውን በደህንነት ዘርፍ እንደመስራታቸው በዚህ ወቅት ካለው የኃይል አስተላለፍ ጋር አብሮ ለመራመድ ያግዛቸዋል ሀገራችን ብሎም ክልሉን እየገጠመው የሚገኘውን ፈተና ውስጠ ምስጥሩን ይረዳሉ ተብሎ ይታመናል ና በዚህ ረገድ ለክልሉ መረጋጋትና የተቃና ፖለቲካ ጉዞ በጎ አስተዋጽኦ እንደሚያበረክቱ ይጠበቃል በተለይ ጠቅላይ ሚኒስትሩን ጨምሮ ዶክተር ደብረ ጽዮን አቶ ለማ መግረሳ ና ሌሎች ከፍተኛ ባለስልጣናት በደህንነት ዘርፍ ያለፉ መሆናቸውን ስናስተውል የኃይል አስተላለፉን ሚዛናዊ እንደሚያደርጉት ይጠበቃል አቶ ተመስገን በሌላ በኩል እንደ አቶ ብሸት ገለጻ እጩ ሆነው የቀረቡት ሰው በቴክኖሎጂ ዘርፍ በርከት ያለ ስራ ልምድ ያላቸው መሆኑን ተከትለው በዘርፉ እጅግ ወደ የቀረውን የክልሉን የኢንፎርሜሽን ቴክኖሎጂ ዘርፍ እንደሚያሻሽሉት ይጠበቃል የክልሉ ዳታ ሴንተር አቶ ተፈራዋለዋ የአቅም ግንባታ ሚኒስትር እያሉ ያሰሩት የ1994 ዓ ቴክኖሎጂ ነው በዚህ ምክንያት ክልሉ በዚህ ዘርፍ ወደ ኋላ እንዲቀር ምክንያት ሆኗል ለዚህ ምኖ አቶ ተመስገን ለአማራ ክልል በቴክኖሎጂ ዘርፍ በርከት ያለ በርከቶ የሚጠበቅባቸው በሌላ በኩል ፈተና ይሆንባቸዋል ተብሎ የሚጠበቀው ደግሞ አቶ ተመስገን በከፍተኛ አመራርነት ደረጃ ሰርተው የሚያውቅ መሆናቸው ነው ምንም እንኳን በክልሉ የፖሊስ ኮሚሽን ና በፌዴራል ደረጃ የኢንሳ አመራርነት ሚና የነበራቸው ቢሆንም በፖለቲካው ረገድ ከፊት ተሰልፎ ያልታይ መሆናቸው እንደ ተግዳሮት ታይቷል ጠቅላል አድርገን ስንመለከተው አዳዲሶቹ የአዴፓ አመራሮች ከመምረጥ ባሻገር ከፊት ለፊታቸው ብዙ ፈተና ይጠበቅባቸዋል ከፈተናዎቻቸው መካከል አንዱ የክልሉን ህዝብ አንድ አድርጎ መምራት ይሆናል የአማራ ክልል ህዝብ በአሁኑ ሰዓት በበርካታ ተግዳሮቶች ውስጥ ያለ ህዝብ መሆኑ ሙን ነው ከእነዚህ ከሚጠቀሱ ተግዳሮቶች መካከል አንደኛው በቅርብ ከተከሰተው የከፍተኛ ባለስልጣናት ግድያ ጋር በተያያዘ በህዝብ ውስጥ ያለው መረጃ የጠራ ለመሆኑ ነው አንዳንዶች በክልሉ በቅርብ የተከሰተው የከፍተኛ ባለስልጣናት ግድያ ከክልል ውጭ ባሉ ኃይሎች እየተቀነባበረ ነው በማለት ከዚህ በኋላ ክልሉን ለመምራት የሚሾን ባለስልጣን ይህንን የሰራ ፖለቲካ እንደዚሁም ጣልቃ ገብነት መቋቋም የሚችል አቅምና ቁርጠኝነትም ያላቸው መሆን አለባቸው በማለት ይህንን አቋም በመመዘኛነት ያስቀምጣሉ አንዳንዶች በአማራ ክልል የፌዴራል መንግስት እጅና አለ በማለት በክልሉ በከፍተኛ የስልጣን እርክል ላይ መቀመጥ ያለበት ሰው የፌዴራሉን መንግስት ክልላዊ ተጽዕኖ ሊቋቋም የሚችል ሰው መሆን አለበት ሲሉ አስተያየታቸውን ሲሰጡ ይደመጣሉ በሌላ አቅጣጫ ያለው የአዳዲሶቹ የክልሉ አመራሮች ፈተና ተደርጎ የሚጠበቀው ደግሞ በቅርቦ የተፈጸመው የከፍተኛ ባለስልጣናት ግድያ የፈጠረው ያለመተማመን ድባብ ነው ከወራት በፊት በክልሉ እንደዚህ አይነት ግድያ ሊፈጸም ይችላል ብሎ ያሰበም የጠረጠረም አልነበረም ግን ደግሞ ሆነ እናም ይህንን ያዩ ሰዎች መሰል ድርጊት ነገም በተመሳሳይ መልኩ ላለመፈጸሙ ምን ዋስትናለ ሲሉ ይጠይቃሉ እናም በክልሉ አዳዲስ ሆነ ነባር ባለስልጣናት እንደ አንድ ተግዳሮት ከታዩ ፈተናዎች መካከል ዋነኛ ተብሎ ሊጠቀስ የሚችለው ካለፈው የፖለቲካ ክፍተት ጋር በተያያዘ የተፈጠረውን እርስ በርስ መጠራጠር አስወግዶ ክልሉን በአንድ አይነት መንፈስ መምራት መቻል ላይ ነው ሌላኛው የአዳዲሶች አማራ ክልል ባለስልጣናት ፈተና ተደርጎ የሚወሰደው በባለስልጣናቱ በእያንዳንዱ ንግግራቸውና በሚወስዷቸው አቋሞች እንደዚሁም በሚወስኗቸው ውሳኔዎች ነጥብ መጣል የሌለባቸው መሆኑ ነው የቀደሞ የክልሉ ርዕሰ መስተዳደር ዶክተር አምባቸ መኮንን በአምቦ በተካሄደው የኦሮሞራ መድረክ ላይ አዲስ አበባን በተመለከተ የሰጡት ሀሳብ በመጨረሻ ምን ያህል ጫና እንደፈጠረባቸው ማንም የሚያውቀው እውነታ ነው ዶክተር አምባቸው በወቅቱ የሰጡት ሀሳብ በክልሉ ብዙ የሰላ ትችት ስለተከተለባቸው በጊዜው ጉዳዩን ለማስረዳት ብዙ ርቀት ሲጓዙ ታይተዋል ያም ሆነው እሳቸው ህይወታቸውን ያጡት በእንደዚህ አይነት የስነልቦና ጫና ውስጥ በነበረበት ሁኔታ እንደነበር ማስታወስ ይገባል አማራ ክልልን በከፍተኛ መራና ደረጃ መምራትም ሌላው ተጨማሪ ፈተና አለው ክልሉ በ1980ዎቹ ባለው አከላለት ታሪካዊ የሚላቸው ግዛቶች እንደተወሰዱበት በመግለጽ እነዚህ ወደ ሌሎች ክልሎች ተካለሉ የተባሉ አካባቢዎች እንዲመለሱ ጥረት ሲያደርግ ቆይተዋል ነገሩን አብራርቶ ለመናገር የአማራ ብሔርተኝነት ዋነኛ መጠንጠኛም ዋነኛ መነሻ ነጥብም ይህ ጉዳይ ነው ብሎ በድፍረት መናገር ይቻላል ይህም በመሆኑ የወሰንና የማንነት ጥያቄ በፌዴራል ካሉት ክልሎች መካከል የአማራ ክልል ዋነኛ የፖለቲካ አጀንዳ የፖለቲካ መዘውር ነው ብሎ መናገር ይቻላል ክልሉ በሚያዋስናቸው ሌሎች የፌዴራሉ ክልሎች ሁሉ የወሰን ይገባኛል ብሎም የማንነት ጥያቄ የሚያነሳው የአማራ ክልል በዚህ ዙሪያ ጠንካራ አቋም ያላቸውና የመደራደር አቅማቸውም ከፍተኛ የሆኑ ባለስልጣናት እንደሚፈልግ ካለፉት የፖለቲካ ሂደቶች አኳያ ሲመረመር በሚገባ አሳይተዋል እናም የአሁኑ የአማራ ክልል አመራሮች በዚህ የፖለቲካ ፍላጎት ልክ ሊራመዱ ካልቻለ ወይንም በዚህ ዙሪያ የማመንታት አዝማሚያ ካሳዩ ሊገጥማቸው የሚችለው ፈተናም በዚያው መጠን ለመሆኑ ጥርጥር የለውም አዳዲሶቹ ባለስልጣናት የሳንቲሙን ገጽታ በሌላ አቅጣጫ ስንገለብጠው አሁን በአማራ ክልል ውስጥ በሚፋጅ የፖለቲካ ትኩሳት መጠን ክልሉን የሚመሩት ባለስልጣናት እርምጃውን የሚለኩ ከሆነ ከፌዴራሉም ብሎም ከአዋሳኝ ክልሎች ጋር የሚኖረው የፖለቲካ ውጥረት በዚያው መጠን እየናረ መሄዱ አይቀሬ ነው እናም የአማራ ክልል ከፍተኛ አመራርነት በዚህ ደረጃ በረመጥ ላይ ቆሞ ጸሎት የማድረስ መሆኑ ከወዲሁ የሚታወቅ ነው ሌላኛው ፈተና ተደርጎ ሊጠቀስ የሚችለው የክልሉ አመራር ፍጹም ሊጨበጥ ባልቻለው የኢትዮጵያ ተለዋጭ ፖለቲካ ውስጥ ተገቢውን የፖለቲካ ጨዋታ መጫወት አቅም ያለው መሆኑ ነው የአሁኑ የኢትዮጵያ ፖለቲካ በገራገርነት የጀመረ መስሎ ወሰብሰብ ወዳላው የተለመደ ኢትዮጵያ የስራ ፖለቲካ እያመራ ይመስላል ነገሮች ተጠልፈውና ተጠላልፎ የፖለቲካ ካርታ ጨዋታ ሆኗል እናም ክልሉ በዚህ ደረጃ ይህንን ሀገራዊ ውስብስብ ፖለቲካ ሊጫወትለት የሚችል ፖለቲከኛን ይፈልጋል ጥያቄው አዳዲሶቹ አመራሮች ይህንን የካርታ ጨዋታ ፖለቲካ በተፈለገው መጠን መጫወት ይችላሉ ወይ የሚለው ይሆናል